አሁን ትልቁና ዋነኛው ቁም ነገር ምንድን ነው? አሕበቲ ፊላህ ሊማዛ ነቅረኡ ልቁርአን ባረከላሁ ፊኩም። በተለይ ቁርአንን ማንበብ የማይችሉ ሰዎችን ብትጋብዙልኝ ወላሂ በጣም ደስተኛ ነኝ። ከዚህ በላይ ያሉትን ቁም ነገሮች በተለይ የምንዘረዝራቸው እጅጉን አሳሳቢ የሆኑ ቁርአንን ማንበብ የማይችሉ ሰዎች ከዛሬ ጀምሮ ወደ ማንበብ እንዲጣደፉ እንዲፋጠኑ የሚያደርጉ የሆኑ ፈዳኢሎች ልንጠቅስ ነው። አሕበቲ ፊላህ ቁርአንን የሚያነቡ ሰዎች የሚያገኙት ጥቅም ምንድን ነው? ለምንስ ብለን ነው ቁርአንን የምናነበው? አሕበቲ ፊላህ ቅድም የራሴ ፔጅ ላይ ጠይቄ ነበር ጥያቄ፣ ቁርአንን ስናነብ የምናገኛቸው ጥቅሞች ምንድናቸው የሚል ጥያቄ አንስቼ ነበር። ቁርአንን ስናነብ የምናገኛቸው እጅጉን በርካታ የሆኑ ጥቅሞች አሉ። አሕበቲ ፊላህ ወላሂ ብዙ ሰዎች እነዚህን ጥቅሞች ቢያውቁ ኖሮ በተለይ ቁርአንን ማንበብ የማይችሉ የሆኑ ሰዎች ዛሬውኑ ከዛሬ ጀምሮ ቁርአንን ማንበብ ይማሩ ነበር። አሕበቲ ፊላህ ሐቂቃ ነው የምላችሁ። ነዓም፣ እስኪ እነዚህ እንጥቀስ፣ እጅጉን በርካታ ናቸው። አብራችሁኝ ካላችሁ እስቲ ቁጠሩ እነዚህን ፈድሎች፣ እነዚህን እጅግ በጣም የሚያጓጉ የሆኑ የቁርአንን ፈድሎች፣ ትሩፋቶች፣ የሚያስገኘውን ጥቅም እስኪ አሕበቲ ፊላህ አብራችሁኝ ተከተሉ። ነዓም፣ የመጀመሪያው አልቁርአኑ ነቅረኡ አልቁርአን ሊአነሁ ሽፋ፣ ቁርአን ፈውስ ስለሆነ ነው መድኃኒት ስለሆነ ነው የምናነበው። አሕበቲ ፊላህ ቁርአን ነዓም መድኃኒት ነው ወላሂ። አላሁ ስብሓነሁ ወተዓላ በቁርአኑ ምን አለ? ሱረቱ ልእስራ ላይ ወኑነዚሉ ሚነል ቁርአን ማ ሁወ ሽፋኡ ወረሕመቱ ልልሙእሚኒን ወላ የዚዱ ዛሊሚነ ኢላ ኸሳር። ተመልከት አላህ ምን ይላል? ወኑነዚሉ ሚነል ቁርአን ማ ሁወ ሽፋኡ ወረሕመቱ ለሙእሚኖች እዝነትና ፈውስ የሆነውን ቁርአንን በየጊዜው እናወርዳ አላሁ ስብሓነሁ ወተዓላ የቁርአን አንቀጾችን ረሱል ዓለይሂ ሰላቱ ወሰላም በነበሩ ጊዜ በየጊዜው አላሁ ስብሓነሁ ወተዓላ የቁርአን አንቀጾችን ያወርድ ነበር፣ ሱራዎችን ያወርድ ነበር። ልክ እንደዚሁ አለ አላህ እኛ የቁርአን አንቀጾችን እናወርዳለን። ይህ ለሙእሚኖች ምንድን ነው አለ አላህ? እዝነት ነው። ለነሱ ምንድን ነው? ፈውስ ነው። አላሁ ስብሓነሁ ወተዓላ ከብር ብዙ ነገሮች፣ ከልብ ችግሮች፣ ከልብ በሽታዎች ሁሉም ይፈውስ ነው። ወላሂ ከኒፋቅ ያስወግድልሃል፣ ከሪያ ያጠፋልሃል፣ የልብ ድርቀት ሁሉ ዞር ያደርጋል። ቁርአንን የሚያነቡ የሆኑ ሰዎች በቁርአን ይገስጻሉ፣ በቁርአን እርካታን ያገኛሉ፣ በቁርአን ጭንቀትን ያስወግዳሉ። ነገር ግን በአንጻሩ ደግሞ ወላ የዚዱ ዛሊሚነ ኢላ ኸሳር፣ እነዛ በደለኞችን ግን ኪሳራን እንጂ አይጨምርላቸውም አለ አላሁ ስብሓነሁ ወተዓላ። ይዘን እነዛ ሙእሚኖች ቁርአንን ሲያነቡ ቁርአንን በማንበባቸው ከቁርአን የሚያገኙት ትልቁ ዋነኛው የመጀመሪያ አንደኛው ሽፋት ነው፣ ፈውስ ነው። ፈውስ ነው አሕበቲ ፊላህ። ሁለተኛ ነቅረኡ ልቁርአን ሊአነሁ ሰበቡን ሊኑዙል ሰኪነቲ ወገሽያን ረሕማ። ቁርአን የምናነበው ለምንድን ነው ከተባለ አሕበቲ ፊላህ የምንቀራው ለምንድን ነው ከተባለ እሱ ቁርአን እኮ ሰዎች እርካታን እንዲያገኙ የአላሁ ስብሓነሁ ወተዓላ እዝነት ደግሞ እንዲያገኙ ምክንያት ስለሆነው አሕበቲ ፊላህ ቁርአን የሚያነቡ የሆኑ ሰዎች ከአላህ እዝነትን ያገኛሉ፣ እዝነት ያካባቸዋል። ረሱል ዓለይሂ ሰላቱ ወሰላም ኢማሙ ሙስሊም በዘገቡት ሐዲስ ሲናገሩ አቢ ሁረይራ ረዲየላሁ አንሁ አርዳህ ሲናገሩ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም መጅተመዐ ቀውሙን ፊ በይቲን ሚን ቢዩቲላህ፣ በአላሁ ስብሓነሁ ወተዓላ ቤቶች በአንዱ የአላሁ ስብሓነሁ ወተዓላ ባሮች አይሰባስቡም። ናም የትሉነ ኪታበላህ የአላህን ቁርአን የአላህን ቃል እያነበቡ ወየተዳረሱነ በይነሁም ወየተዳረሱነሁ በይነሁ በመካከላቸው ከፊሉ የተማማሩ ማለት ነው። አይማማሩትም አለ አላሁ ስብሓነሁ ወተዓላ። ቃለ ነቢ ስ ሰለም ምናሉ ረሱል ኢላ ነዘለት አለይህም ሰኪነ በእነሱ ላይ እርጋታ የሰፈነባቸው ቢሆን እንጂ ወገሽየትሁም ራሕማ የአላሁ ስብሓነሁ ወተዓላ እዝነት እነሱን ያካባቸው ቢሆን እንጂ ወሐፈትሁም ልመላኢካ መላእክቶች ደግሞ እነሱን እንደዚሁ ደግሞ ያካበቧቸው ቢሆን እንጂ ወዘከረሁም ላሁ ፊመን ዕንደህ አላሁ ስብሓነሁ ወተዓላ እነሱ ዘንድ ያሉ መላእክቶች ዘንዳ እነዛን ሰዎች ያወሳቸው ቢሆን እንጂ ሰዎች አይሰባስቡም የአላህን መጽሐፍት እያነበቡ አላ
ከዚህ በላይ ምን አለ? አህበቴ ፊላ ምን አለ? የአላህን እዝነት ካገኘ ሰኪና እርጋታን እርካታን ካገኘን አህበቴ ፊላ የአላህ እዝነት እኛን ካካበበን አርሐም ራሒሚን የዓለማት ሁሉ አዛኝ የሆነው ጌታ አላሁ ስብሓነሁ ወተዓላ እርሱ ዘንዳ ያሉ መላእክቶች ዘንዳ እኛን ያወሳን ካወሳን ከዚህ በላይ ምን ፈልጋለን? አህበቴ ፊላ አላህ በእዝነቱ ካወሳ ምን ትፈልጋለ? ከዚህ በላይ ምን ትፈልጋለ? ትልቅ ፈድል ከዚህ በላይ ማለ አህበቴ ፊላ ይህ አህበቴ ፊላ ሁለተኛው ነበር። ሌላው አቅረኡል ቁርአን ሐታ የኩነ ኑረን ሊ ፊ ዱንያ ወዙክረን ሊ ፊ ልአኺራ። አህበቴ ፊላ ይህን የሰማ ሰው ይሄን የሰማ ሰው ቁርአንን ከመመሪያ ያፈረግጣል እንዴ? ባረከላሁ ፊኩም። ምን ይላሉ ረሱል ዓለይሂ ሰላቱ ወሰላም? አኽረጀ ኢብኑ ሒባን ቢሰነድ ሐሰን አን አቢ ዘሪን ረዲየላሁ አንሁ ወአርዳህ ቃለ ቁልቱ ያ ረሱለላህ፣ የአላህ መልእክተኛ ሆይ አልኳቸው። እኛል ማን ነው የሚለው? አቢ ዘር ረዲየላሁ አንሁ ወአርዳህ ቃል አውሲኒ፣ ምከሩኝ አልኳቸው። እኛል ይህ ምክር ለሁላችን የሚያስፈልግ ትልቅ የሆነ ምክር ነው። አህበቲ ፊላ ወላሂ ታላቁ ሰሓቢ አቢ ዘር ረሱል ዓለይሂ ሰላቱ ወሰላም ይጠይቃል። የቁሉ አውሲኒ አውሲኒ፣ የአላህ መልእክተኛ ሆይ ነዓም ምከሩኝ ይላቸዋል። ምከሩኝ፣ ገስጹኝ፣ ጠቁሙኝ። ፈየቁሉ ነቢዩ ሰለላሁ ዓለይሂ ወሰለም ዓለይከ ቢተቅወላህ ፈኢነሁ ረእሱ ልአምሪ ኩልህ፣ አደራህን አላህ በመፍራት ላይ አሉት። የነገሮች ሁሉ ቁንጮ እሱ የነገሮች ሁሉ ቁንጮ አላህ መፍራት ነው አሉት ረሱል ዓለይሂ ሰላቱ ወሰላም። ዋናው አንኳሩ የነገሮች ሁሉ አንኳር ዋናው ምንድን ነው? አላህ መፍራት ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ቁልቱ ያ ረሱለላህ፣ አቢ ዘር ምን አሉ? የአላህ መልእክተኛ ሆይ ዚድኒ፣ ጨምርልኝ ያልኳቸው ሆኛል። እንዴታ መካሪ እኮ ረሱል ዓለይሂ ሰላቱ ወሰላም አሽረፈል ኸልቅ ሰለዋቱ ረቢ ወሰላሙሁ ዓለይሂ፣ እሳቸው እኮ ናቸው መካሪ። ጨምሩልኝ ያልኳቸው ሆኛል። የረሱል ዓለይሂ ሰላቱ ወሰላም ምክር ጭማሪ ካልጠየቀ የማን ይጠይቃል? አህበቲ ፊላህ። ፈቁልቱ ያ ረሱለላህ ዚድኒ፣ ጨምሩልኝ ያልኳቸውኝ። ቃል ምን አሉ የዛን ጊዜ አህበቲ ፊላህ? እስማዕ ምን አሉ ረሱል ዓለይሂ ሰላቱ ወሰላም? አንተ ቁርአን ማንበብ የማትችል ሰው ሆይ የጌታህን የአላሁ ስብሓነሁ ወተዓላን ቁርአን ማንበብ የማትችል ሰው ሆይ ያልተማርክ ሰው ሆይ አዳምጥ። ረሱል ዓለይሂ ሰላቱ ወሰላም ታላቁን ሰሓቢይ አቢ ዘር ምን እንደሚሉት እስማዕ። ወስየተ ነቢይከ ሰለላሁ ዓለይሂ ወሰለም የቁል ዓለይከ ቢቲላወት ልቁርአን፣ ቁርአንን ማንበብን አደራ አደራ አሉ ረሱል ዓለይሂ ሰላቱ ወሰላም። ለምን ለምን ያ ረሱለላህ? ቃል ፈኢነሁ ኑሩን ለከ ፊል አርድ፣ ቁርአን እኮ ለአንተ ምድር ላይ ለአንተ ብርሃንህ ነው አሉት ረሱል፣ ለአንተ ኑር ነው አሉት ረሱል ዓለይሂ ሰላቱ ወሰላም። ቁርአን በምድር ላይ ላሉ ሰዎች ብርሃን ነው አህበቲ ፊላህ። ወዙክሩን ለከ ፊ ሰማ፣ ምድር ላይ ብቻ አይተውህም እንደዚሁ ደግሞ ሰማይ ላይ ደግሞ አሉ ረሱል ዓለይሂ ሰላቱ ወሰላም ለአንተ ሀብትህ ነው አሉት ረሱል ዓለይሂ ሰላቱ ወሰላም። ከእሳት ነፃ ወጥተህ ጀነት የምትገባበት ጀነት ውስጥ ደግሞ ደረጃህ ከፍ የሚልበት ትልቅ የሆነ መሳሪያህ ነው አሉት ረሱል ዓለይሂ ሰላቱ ወሰላም። አህበቲ ፊላህ ይህን የሰማ ቁርአንን ማንበብ የማይችል የሆነ ሰው ከዛሬ ጀምሮ ሊማር አይገባውም? ባረከላሁ ፊኩም፣ አይገባውም። ይህ ብቻ አይደለም። ቁርአንን ለምንድን ነው የምናነበው? ቁርአን ካለው ጥቅም ውስጥ ሌላኛው ደግሞ አቅረኡል ቁርአን ሐታ የዚደ ኢማኒ ወየኩነ ቀውየን፣ ኢማኔ እንዲጨምር ኢማኔ እንዲበረታ ብዬ ነው ደግሞ ቁርአንን ማነበው። ቁርአን ደግሞ ማንበብ መቅራት ደግሞ ኢማን ይጠነክራል። አዎ የቁርአን ያህል ኢማንን የሚያጠነክር የሆነ ነገር የለም። አህበቲ ፊላህ ኢማንህ እንዲጨምር ልብህ እንዲፈራ የፈለግክ የሆነ እንደሆነ የጌታህ የአላሁ ስብሓነሁ ወተዓላን ቃል የሆነውን ቁርአንን አንብብ። ባረከላሁ ፊክ ኡኽቲል ጋሊ፣ ያ መን ላ ተስተዒን ተተጠዒን ልቂራአ፣ ቁርአን ማንበብ የማትችለው ወንድሜ ሆይ እህቴ ሆይ ቁርአንን አንብቡ። ይህ ቁርአን እኮ በልባችን ውስጥ ያለውን ኢማን የሚጨምር ነው። ወላሂ ልብህ ደረቀ፣ አላህን አልፈራ፣ ጭንቀት ላይ ነኝ፣ ምንድን ነው
ይኖርብኛል ትላለህ? ቁርአን አንብብ፣ እሱ ፈውስ ነው። ወላሂ አላህ ምን አለ መሰላችሁ? ሱረቱል አንፋል ቁጥር 2 ላይ አላህ ምን ይላል? ወኢዛ ቱልየት ዓለይሂም አያቱሁ ዛደትሁም ኢማና። አላህ እነዛ ሙእሚኖች ብሎ ማለት የእርሱ የአላሁ ስብሓነሁ ወተዓላ አንቀጾች በእነርሱ ላይ ሲነበቡ ኢማናቸው ትጨምራለች። አላሁ ስብሓነሁ ወተዓላ አጂብ ይዘን ኢማናችን እንዲጨምር አንዱ መሳሪያችን ምን መሆን አለበት? የአላሁ ስብሓነሁ ወተዓላ ቃል መሆን አለበት። አሁን ደግሞ ረመዳን እየመጣ ነው። ሰዎች አብስተው ቁርአን የሚያነቡበት የሆነ ጊዜ ግን ብዙ የአላህ ባሮች ሲያነቡ፣ ብዙ የአላህ ባሮች ቁርአንን ሲቀሩ፣ አንተ ግን ቁርአን ማንበብ ስላልተማርክ ቁጭ ስትል ትንሽ አይከብድህም? አይሰማህም? ቁርአን ማንበብ ማችለው ወንድሜ ሆይ፣ እህቴ ሆይ ነዓም አላህ ምን አለ መሰለህ? ተውባ ላይ ሲናገር አለ ወኢዛ ማ ኡንዚለ ሱረቱን ፈሚንሁም መን የቁሉ አዩኩም ዛደቱ ሃዚሂ ኢማን ወኢዛ ማ ኡንዚለ ሱረቱን ፈሚንሁም መን የቁሉ አዩኩም ዛደቱ ሃዚሂ ኢማና ፈአማ ለዚነ አመኑ ፈዛደትሁም ኢማና ወሁም የስተብሽሩን። አጂብ ወላሂ አጂብ ነው። አላህ ምንድን ነው የሚለው? አሕበቲ ፊላህ ወኢዛ ማ ኡንዚለ ሱራ፣ የቁርአን አንቀጽ ከአላሁ ስብሓነሁ ወተዓላ የእርሱ አናቅጾች በወረዱ ጊዜ ፈሚንሁም አይ ሚነል ሙናፊቂን ከመናፍቃኖች የሚሉ አሉ። አዩኩም ዛደቱ ሃዚሂ ኢማና፣ ይህ አንቀጽ በመውረዱ ከእናንተ ውስጥ ኢማኑ የጨመረ ማን ነው ብሎ ይጠይቃሉ። እያላገጡ እያሸፉ መሆኑ የቁርአን አንቀጽ ሲወርድ ኢማናቸው የሚጨምረው እነማን እንደሆነ ተመልክቱ። ፈአመ ለዚነ አመኑ አላህ፣ እነዛ ያመኑ የሆኑ ሰዎች ፈዛደትሁም ኢማና፣ በመውረዱ ቁርአን በመውረዱ አንቀጾቹ መውረዳቸው ምዕራፎቹ ሲወርዱ ኢማኖቻቸው ይጨምራል። አላህ ሱብሓነሁ ወተዓላ ኢማናቸው ይጨምራል። ወሁም የስተብሽሩን፣ አንቀጽ በወረደ ቁጥር ደስታቸው ይጨምራል። አላህ ሱብሓነሁ ወተዓላ ሃኡላኢ ሁሙ ልሙእሚኑን። ኢዘን ቁርአንን የምናነበው የምንቀራው ኢማናችን ቢጨምር ነው። አሕበቲ ፊላህ ነዓም፣ ይህ ብቻ አይደለም። አቅረኡ ልቁርአን ሐታ ላ ኡክተበ ሚነል ጋፊሊን፣ ከጋፊሎች ከዝንጎች እንዳንመደብ እንዳንጻፍ ተብሎ ነው ቁርአን የምናነበው። አሕበቲ ፊላህ የማያነቡ ሰዎች ጋፊሎች ናቸው እንዴ? አሁን አኽረጀ ልሓኪሙ አን አቢ ሁረይራ ረዲየላሁ አንሁ ወአርዳህ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም መን ቀረአ አሉ ረሱል ዐለይሂ ሰላቱ ወሰላም ዓሽሩ አያቲን ፊ ለይላ፣ በአንድ ሌሊት ውስጥ 10 የቁርአን አንቀጾችን ያነበበ የሆነ ሰው አሉ ረሱል ዐለይሂ ሰላቱ ወሰላም ለም ዩክተብ ሚነል ጋፊሊን፣ ከዝንጉዎች ተብሎ አይጻፍም አይመደብም አሉ ረሱል ዐለይሂ ሰላቱ ወሰላም። እንደዚሁ ደግሞ አሉ ወመን ቀረአ 100 አየትን ኩቲበ ሚነል ቃኒቲን፣ 100 አንቀጾችን ደግሞ ያነበበ ሰው አሉ ረሱል ዐለይሂ ሰላቱ ወሰላም እሱ አላህን ከሚፈሩ አላህን ከሚታዘዙ ለአላህ ምርጥ ከሆኑ ባሮች ውስጥ ይመደባል አሉ ነቢዩ ረሕማ ሰለዋቱ ረቢ ወሰላሙሁ ዐለይህ። ኢዘን ቁርአን የሚያነቡ የሆኑ ሰዎች ያላቸው ደረጃ ትልቅ ነው ማለት ነው። አሕበቲ ፊላህ ይህ ብቻ አይደለም። ስድስተኛ አቅረኡ ልቁርአን ሐታ አተሐሰለ አላ ጅባል ሚን አልሐሰናት፣ ሰዎች የቅያም ለታ አንዲትን አጅር ፍለጋ እናት አባት ወንድም እህት ሚስት ጋር በሚሄዱበት ጊዜ የውም የፊሩ ልመርኡ ሚን አኺህ ከወንድሙ በሚሸሽበት ቀን ወአኺህ የውም የፊሩ ልመርኡ ሚን አኺህ ወኡሚህ ወአቢህ ከእናቱ ከአባቱ በሚሸሽበት ቀን ወሳሒበትህ ወበኒህ ከሚስቱ ከልጆቹ በሚሸሽበት ቀን ያለታ አንተ በአጅር ተሞልተህ መምጣት የፈለክ የሆነ እንደሆነ መልካም ስራህ ከመጥፎ ስራህ እጅግ በጣም እንዲመዝን የፈለክና የሻህ የሆነ እንደሆነ
ዱንያ ላይ ሳለህ የጌታህ የአላሁ ስብሓነሁ ወተዓላ ቃል የሆነውን ቁርአንን ተማር፣ አንብብ፣ ሰዎችን እንዲማሩ ደግሞ አስተምር። የአኺ ልጋሪ ነዓም። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ትርሚዚ በዘገቡት ሐዲስ መን ቀረአ ሐርፈን ሚን ኪታቢላህ፣ ከጌታህ ከአላሁ ስብሓነሁ ወተዓላ መጽሐፍት አንዲትን ሐርፍ አንዲትን ፊደል ያነበበ የሆነ ሰው አሉ ረሱል ዓለይሂ ሰላቱ ወሰላም ፈለሁ ቢሂ ሐሰና፣ ያም በማንበቡ ሐሰና አለው አሉ ረሱል ዓለይሂ ሰላቱ ወሰላም። ወልሐሰነቱ ቢዐሽሪ አምሳሊሃ፣ አንዲት ደግሞ ሐሰና በአስር እጥፍ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ላ አቁሉ አሊፍ ላም ሚም ሐርፍ፣ አሊፍ ላም የሚለው ሐርፍ ነው አልላችሁም አሉ ረሱል ዓለይሂ ሰላቱ። ተመልከቱ፣ አሊፍ ላም የሚለው ሐርፍ አይደለም። እንግዲህ አውሳ አሊፉን ሐርፉን፣ አሊፍ ለብቻው ሐርፍ ነው። ወላሙን ሐርፉን፣ ላም ለብቻው ሐርፍ ነው። ወሚሙን ሐርፉን፣ ሚም ለብቻው ሐርፍ ነው። ሶስት ሐርፍ ናቸው፣ እያንዳንዱ አስር ሐሰናት። እንዲሁም አላሁ ስብሓነሁ ወተዓላ ለፈለገው ደግሞ ያባዛለታል። ይህም በመቅራትህ አንዲትን ሱራ ስትቀራ ምን ያህል አጅር እንደምታገኝ አስቡ። ያንም ያክል አጅር ተራራ ተራራዎችን ሰብስበህ ነገ የውመል ቂያማ ስትመጣ ደስታ ሰዎች ሲጨነቁ ደስተኛ ትሆናለህ። ወላሂ ሰዎች ሲጨነቁ ደስተኛ ትሆናለህ። ለዚህ ሲባል ቁርአን ልናነብ ይገባል። አሕበቲ ፊላህ፣ ያ መን ላ ተዓለምተ ልቁርአን፣ ያ መን ለም ተዓለም ልቁርአን፣ ቁርአን ያልተማርክ የሆንክ ወንድሜ ሆይ እህቴ ሆይ አሁን ልትማሩ አይገባም። እነዚህን ፈድሎች የሰማ የሆነ ሰው ከዛሬ ጀምሮ ቁርአንን መማር አይገባውም። አሕበቲ ፊላህ አይገባውም። እንዲህ ብቻ እኮ ያለው ሰባተኛ አቅረኡ ልቁርአን ሊአነሁ ኸይሩ ሚን ዱንያ ወማ ፊሃ፣ ዱንያን ከዱንያና ዱንያ ውስጥ ካለው በአጠቃላይ የበለጠ ደረጃ የበለጠ ሀብት ስለሆነ ቁርአንን ልንማረው ልናነበው ይገባል። አሕበቲ ፊላህ ነዓም ነዓም፣ አሕበቲ ፊላህ ኢነሁ ፈረሑን አው ፈረሑ አህል ዱንያ ቢዱንያ ኢንፈሪሓ አህሉ ዱንያ ቢዱንያ፣ የዱንያ ሰዎች የዱንያ አፍቃሪዎች በገንዘባቸው ቢደሰቱ፣ ወአህሉል መናሲብ ቢመናሲቢሂም፣ እንዲሁ ደግሞ ስልጣን ያላቸው ሰዎች በስልጣናቸው ቢደሰቱ፣ ቢፎክሩ፣ ቢዝናኑ፣ ወአህሉል አምዋል ቢአምዋሊሂም፣ ገንዘብ ደግሞ ያላቸው ሰዎች በገንዘባቸው ቢፎክሩ፣ ቢደሰቱ፣ ፈጀዲሩን አን የፍራሐ ሓሚል ልቁርአን ቢከላሚላህ አለዚ ላ ትዋዚህ ዱንያ ቢኩል ማ ፊሃ። ወላሂ ቁርአንን የያዘ የሆነ ሰው ቁርአንን በመያዙ ከነዚህ ሁሉ ሰዎች በላይ ሊደሰት ይገባዋል። ፈወላሂ ሊደስ ለምን? እሱ እኮ ልብ ውስጥ ያስቀመጠው፣ እሱ እኮ የሚያነበው፣ እሱ እኮ የተማረው የዓለማት ሁሉ ጌታ የሆነውን የአላሁ ስብሓነሁ ወተዓላ ቃል እኮ ነው። አሕበቲ ፊላህ ለዚህ ሲባል ልንማር ይገባል። ለዚህ ሲባል ልንቀራው ይገባል። ይሄ ብቻ ስምንተኛ አቅረኡ ልቁርአን ሐታ ዩፍትሐ ዐለይ አብዋቡል ኸይር ልከሢራ፣ የኸይር ነገሮች በር ሁሉ እንዲከፈቱለት የፈለገ የሆነ ሰው ቁርአንን ያንብብ። የኸይር ነገር ሁሉ አዎ፣ የኸይር ነገር ሁሉ በር እንዲከፈትለት የፈለገ የሆነ ሰው ቁርአንን ሊማር ይገባል፣ ሊያነብ ይገባል። አሕበቲ ፊላህ ረሱል ዓለይሂ ሰላቱ ወሰላም ትርሚዚ በዘገቡት ሐዲስ ሲናገሩ አን አነሲን ረዲየላሁ አንሁ ወአርዳህ ቃል አን ረሱሊላሂ ሰለላሁ ዓለይሂ ወሰለም መን ቀረአ ቁል ያ አዩሃል ካፊሩን የሚለውን ሱራ ያነበበ የሆነ ሰው አሉ ረሱል ዓለይሂ ሰላቱ ወሰላም ዓደለት ለሁ ሩብዕ አልቁርአን፣ የቁርአንን አንድ አራተኛ ትስተካከልሃቸው ረሱል ዓለይሂ ሰላም የቁርአን አንድ አራተኛ። ይህ ብቻ አይደለም፣ ወመን ቀረአ ቁል ሁወላሁ አሐድን ደግሞ ያነበበ የሆነ ሰው ዓደለት ለሁ ሱሉሱ ልቁርአን፣ የቁርአን አንድ ሶስተኛ ትስተካከላለች አሉ ረሱል ዓለይሂ ሰላቱ ወሰላም። ይቅረኡ ልቁርአን ተዓለሙ ልቁርአን፣ ቁርአንን ተማሩ። አሕበቲ ፊላህ ወላሂ ተማሩት። ብዙ እህቶች ማንበብ አይችሉም፣ ሱብሓነላህ ብዙ ወንድሞቻችን ቁርአንን ማንበብ አይችሉም። ዛሬ ቁርአንን በተለያዩ መንገዶች ቀለል አድርገው የሚያስተምሩ ሰዎች ወንድሞች መጥተዋል። ጎንበስ ብለህ ተማር። ወላሂ እኮ የጌታህ ቃል ነው። ይህ እኮ የአላሁ ስብሓነሁ ወተዓላ ምክር ነው። ይህ እኮ ከአላህ የመጣ ተግሳጽ ነው። ይህ የአላሁ ስብሓነሁ ወተዓላ መልእክት ነው። እንዴት ብለህ ነው የማትማረው? አኺል ጋሪ
እንዴት ብለሽ ነው የማትማሪው እኽቲ ልጋሊያ? ናም ትልቅ የሆነን ደረጃ የሚያስገኝ አላሁ ስብሓነሁ ወተዓላ ቃል ነው። ቁርአንን የምማረው ሌላኛው ምክንያት ምንድን ነው ካላችሁኝ፣ ሓታ ዩሕበኒ አላሁ ዐዘ ወጀለ ወአኩነ ምን አህሊሂ። አላሁ ስብሓነሁ ወተዓላ እንዲወድህ ትፈልጋለህ፣ ከእርሱ ቤተሰቦች መሆን ትፈልጋለህ። ከአላሁ ስብሓነሁ ወተዓላ ቤተሰቦች አላህ ዘንድ ከሚወደዱት ባሮቹ መሆን ትፈልጋለህ። አኺ ልጋሊ ወያ እኽቲ ልጋሊያ እንግዲህ ያውስ ቁርአንን ተማር፣ ቁርአንን አንብበ። ለቀድ አኽረጀ ልኢማሙ ሙስሊሙ አን ዓኢሻ ረዲየላሁ ዐንሃ አነ ረሱላ ላሂ ሰለላሁ ዐለይሂ ወሰለመ በዓፈ ረጁለን ዐላ ሰሪየትን ወካነ የቅረኡ ሊአስሓቢሂ ፊ ሰላትህም ፈየኽቲሙ ቢቁል ሁወ ላሁ አሐድ። አንድ ጊዜ ረሱል ዐለይሂ ሰላቱ ወሰላም ከሆኑ ልኡካኖች ጋር ለአሰሳ የወጡ ሰዎች ጋር ረሱል ዐለይሂ ሰላቱ ወሰላም አንድን ሰው ልከው ነበር ከነሱ ጋር። ይህ ሰው ያሰግዳቸው ነበር። ታዲያ ኩለማ ሶላ ቢሂም ባሰገዳቸው ቁጥር አንድ ሱራ ያነባል። ሱረቱል ፋቲሃን ካነበበ በኋላ ሌላ አንቀጽ ካነበበ በኋላ አስከትሎ ሱረቱል ኢኽላስ ቁል ሁወ ላሁ አሐድ ይቀራ ነበር፣ ያነብባቸው ነበር ማለት ነው በየረክዓው ማለት ነው። ፈለማ ረጀዑ ዘከሩ ዛሊከ ሊረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ከዛ ሲመለሱ ከተሰጣቸው ሙሂማ ኃላፊነት ሲመለሱ ረሱል ዐለይሂ ሰላቱ ወሰላም ዘንዳ መጡና ነገሯቸው። ፈቃል ሰሉሁ ሊአይ ሸይን የስነዑ ዛሊክ፣ ያ ሰው እናንተን ሲያሰግዳችሁ አንድን ሱራ ካነበበ በኋላ ቁል ሁወላሁ አሐድ ይቀራ የነበረው ለምን እንደነበረ ጠይቁት እስኪ ያሏቸው ረሱል ዐለይሂ ሰላቱ ወሰላም። ሰዎቹ ምን አሉ? ሄዶ ጠየቁት። ፈሰአሉሁ ፈቃለ ሊአነሃ ሲፈቱ ረሕማን፣ ይች እኮ ሱራ ሱረቱል ኢኽላስ ቁል ሁወ ላሁ አሐድ የምትለዋ የአላሁ ስብሓነሁ ወተዓላን ሲፋ፣ የእሱን ባህሪ፣ የእሱን መገለጫ ፍንትው አድርጋ የምትሳይ ስለሆነች ነው እሷን ሁሌም ማነባት። ፈአነ ኡሕቡ አን አቅረአ ቢሃ፣ ይህን ደግሞ አንቀጽ ማንበብ ደግሞ በጣም ስለምወድ ነው፣ ደስ ስለሚለኝ ነው አላቸው። ይህን ጊዜ ረሱል ዐለይሂ ሰላቱ ወሰላም ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ምን አሏቸው? አኽቢሩሁ አነ ላሀ ዩሕቡሁ። መታደል ወላሂ፣ ትልቅ እድል፣ ትልቅ ሽልማት፣ ትልቅ አጋጣሚ ወላሂ። ረሱል ዐለይሂ ሰላቱ ወሰላም ምን አሉ? አሕበቲ ፊላህ አኽቢሩህ፣ ንገሩት አሉ ረሱል ዐለይሂ ሰላቱ ወሰላም። ምን ብላችሁ ንገሩት? አላሁ ስብሓነሁ ወተዓላ ይወድሃል ብላችሁ አበስሩት አሉ። አላህ ይወድሃል። ኢዘን ቁርአንን የሚያነቡ የሆኑ ሰዎች የአላሁ ስብሓነሁ ወተዓላን ውዴታ የሚሸምቱ የሆኑ ሰዎች ናቸው። አሕበቲ ፊላህ፣ ይህ ብቻ አይደለም። ቁርአን የሚያነቡ የሆኑ ሰዎች ለምንድን ነው የምናነበው ከተባለ፣ ነቅረኡ ልቁርአን ሓታ ነኩነ ምን ኸይር ናስ፣ ከሰዎች ሁሉ በላጭ ለመሆን። ቁርአን ማንበብ ከሰዎች ሁሉ በላጭ ያደርጋል። አው አሕበት፣ ቁርአንን መማር፣ ቁርአንን ማስተማር ከሰዎች ሁሉ በላይ ሰዎች ሁሉ ምርጥ ያደርጋል። ሱብሓነላህ፣ የሰዎች ሁሉ ምርጥ ዓጂብ ወላሂ። ምርጥ ማን ዘንዳ? አላህ ዘንዳ። ሰዎችም ያከብሩሃል ወላሂ። በእኽላስ የምትቀራው የምታስቀራው ከሆነ ሰዎችም አንተን ያከብሩሃል። ረሱል ዐለይሂ ሰላቱ ወሰላም ምን አሉ? ቡኻሪ በዘገቡት ሐዲስ ቃል ኸይሩኩም መን ተዓለመ ልቁርአነ ወዓለመህ፣ ከእናንተ በላጩ ከእናንተ ሁሉ የምርጦች ሁሉ ምርጥ ማን ነው? መን ተዓለመ ልቁርአነ ወዓለመህ፣ ቁርአንን ተምሮ ሲያበቃ ያስተማረ የሆነ ሰው። አሕበቲ ፊላህ፣ ይህንን ደርስ ሼር እያደረጋችሁ ሌሎችም እንዲማሩ አድርጉ። ባረከላሁ ፊኩም። አጅር ለማግኘት ምንም ኢንሻአላህ የምትጎዱ የምትጠቀሙት የምትጎዱ ነገር የለም። ሼር እያደረጋችሁ ሰዎችን ወደዚህ ጋብዙልኝ። ባረከላሁ ፊኩም፣ ባረከላሁ ፊኩም። ነዓም ረሱል ዐለይሂ ሰላቱ ወሰላም ምን አሉ? ባረከላሁ ፊኩም ኸይሩኩም መን ተዓለመ ልቁርአነ ወዓለመ፣ ከእናንተ በላጩ ከእናንተ ምርጡ ማለት ቁርአንን ተምሮ ሲያበቃ የሚያስተምር ነው። ቁርአን የሚማር የሚያስተምር የሆነ ሰው ነው። አሕበቲ ፊላህ፣ ከሰዎች ሁሉ በላጭ መሆን አትፈልግም? ታዲያ አትፈልግም? አትፈልጊም? እኽቲ ፊላህ ወያ አኺ ፊላህ፣ አትፈልጉም ወይ?
ኢዘን ቁርአን እንማር፣ ሰዎችን የምናስተምር፣ እናንብበው ጌታችን የአላሁ ስብሓነሁ ወተዓላ። ቁርአንን ስናነብ ከምናገኘው ደግሞ ሌላኛው ጥቅም ምንድን ነው ከተባለ ሐታ ላ ኡረደ ኢላ አርዘሊል ዑሙር። ሰዎች ታውቃላችሁ፣ አንዳንድ ሰዎች እድሜያቸው ገፍቶ ይጃጃሉ። ይጃጃሉ ማለት ነው ድሮ ልክ ህፃን እንደነበሩ የሚሆኑ ሰዎች አሉ። ምንም ነገር ማድረግ አይችሉም። ሁሉ ነገር ልክ እንደ ህፃን ልጅ ይሆናሉ። ሌላው እንኳን ቀርቶ ሽንት እንኳን መቋጠር የማይችሉ አሉ። ሱብሓነላህ። እድሜያቸው በጣም ገፍቶ በእድሜ መግፋት ምክንያት ማለት ነው። ሱብሓነላህ። ወላሂ አይደለም እንዴ? ሰዎች እኮ እንደዚህ ይሆናሉ። ነገር ግን ቁርአንን የሚቀሩ የሆኑ ሰዎች ይህ አይነቱ ችግር ፈጽሞ አያጋጥማቸውም። አህበት ይፈልጋል። ተመልከቱ፣ ወላሂ ተመልከቱ። ረሱል ዓለይሂ ሰላቱ ወሰላም ኢማሙ ሐኪም በዘገቡት ሐዲስ ምን አሉ? አን ኢብኒ ዓባስ ረዲየላሁ ዐንሁማ ቃል መን ቀረአ ልቁርአን ለም ዩረደ ኢላ አርዘል ልዑሙር። ቁርአንን የተማረ ያነበበ የሆነ ሰው አይጃጅም፣ ወደ እርጅናው ወደ በጣም ራሱን ወደሚረሳበት ራሱን መንከባከብ የማይችልበት እድሜ ያህል ያ ሰው አይደርስም አሉ ረሱል። እንደዛ እንዲሆን አይደረግም አሉ ረሱል ዓለይሂ ሰላቱ ወሰላም። ኢዘን ጠባቂህ ነው ቁርአን ማለት ነው። ቁርአን በዱንያም ሳለህ ጠባቂ ነው። ለዚህ ሲባል ልትማረው ይገባል ነው አሕበቲ ፊላህ። ይህ ብቻ አይደለም። ባረከላሁ ፊኩም። ነቅረኡ ልቁርአን ወነሕፈዙሁ ሐታ ኑሕፈዘ ሚን ፊትነት ደጃል። ሁላችንም እናውቃለን ረሱል ዓለይሂ ሰላቱ ወሰላም እንኳን በህይወት ሳሉ ይጠነቀቁት አላህ እንዲጠብቃቸው ሰዎችም ሙእሚኖችም እንዲጠበቁ ያስተምሩት የነበረው አንድ ዱዓ አለ። ወአዑዙ ቢከ ሚን ፊትነቲ መሲሕ ደጃል፣ ከእሱ እንድትጠብቀኝ የምጠይቀሃለሁ፣ በአንተ ትጠበቃለሁኝ ብለው ረሱል ዓለይሂ ሰላቱ ወሰላም ይሉ ነበር። ይህን ዱዓ ሙእሚኖችም ይህን ዱዓ እንዲያደርጉ ያስተምሩ ነበር ረሱል ዓለይሂ ሰላቱ ወሰላም። አሕበቲ ፊላህ፣ ኢዘን የሰው ልጅ ቁርአን የሚያነብ የሆነ እንደሆነ ደግሞ ከዛ ፈተና ይጠበቃል። አኺሩ ዘመን ላይ ደጃል የሚባል እጅጉን አስከፊ የሆነ ፈታኝ ይመጣል። ይህ ሰው ይህ ፈታኝ የሆነ አመፀኛ የሆነ የሙስሊሞች ጠላት የሆነ በሚመጣበት ጊዜ እነዛ ሙእሚኖች በሱ ከመፈተን አላሁ ስብሓነሁ ወተዓላ በቁርአን ምክንያት ይጠብቃቸዋል አሉ ረሱል ዓለይሂ ሰላቱ ወሰላም። በሐዲታቸው ምን አሉ ሲናገሩ፣ ሙስሊም በዘገቡት ሐዲስ አነ ነቢየ ሰለላሁ ዓለይሂ ወሰለመ ቃል መን ሐፊዘ ዐሽሩ አያት ሚን አወሊ ሱረት ልከህፍ። ከህፍ ከሚባለው ምዕራፍ የመጀመሪያዎቹን 10 አናቅጾች የሐፈዘ የሆነ ሰው የሸመደደ የሆነ ሰው ዑሲነ ሚን ደጃል ከደጃል ይጠበቃል አሉ ረሱል ዓለይሂ ሰላቱ ወሰላም። ቁርአንን ተማረውና ሐፍበው። ነዓም አላሁ ስብሓነሁ ወተዓላ ከፈተና ይጠብቀሃል። ቁርአንን ልናነበው ይገባል፣ ልንማረው ይገባል። አሕበቲ ፊላህ። ለምን ከተባለ ሐታ አኩነ ሰበበን ፊ ረሕመ፣ የእዝነት ምክንያት የረሕመት ምክንያት እንድሆን። አሕበቲ ፊላህ ቁርአን ይጠብቃል። አኽረጀ ልሓኪሙ عمرة الأسلمية قال رسول الله صلى الله عليه وسلم من قرأ القرآن وتعلمه قرآن يانبب يتمارى هنا سو وعمل به تمرم سيابق دقمو يسربت هنا سو قالوا رسول عليه الصلاة والسلام ألبس والداه يوم القيامة تاجا من نور نقى يوم القيامة النات أباتو كبرهان هنا زود እንዲለብሱ ይደረጋል ይላሉ ረሱል ዓለይሂ ሰላቱ ወሰላም። ضوءه አሉ የዚህ ዘውድ ደግሞ ብርሃኑ አሉ ነጸብራቁ አሉ ረሱል ዓለይሂ ሰላቱ። ተመልከቱ لا حول ولا قوة እንዴት ያስደስታል والله ضوءه مثل ضوء الشمس ነጸብራቁ የብርሃኑ ነጸብራቅ አሉ የዚህ ዘውድ ልክ እንደ ፀሐይ ብርሃን ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ወይክሳ ዋሊዳሁ ሁለተይ ላ ተቁሙ ለሁም الدنيا ይህ ብቻ አይደለም። ወላጆቹ እናት አባቱ እንደዚሁ ደግሞ ካባ በጣም እጅጉን ውብ የሆነ ካባ
እንዲለብሱ ይደረጋል። ፈየቁላኒ ቢመኩሲና ሃዛ፣ ይሄን የለበስነው በምን ምክንያት ነው ብለው እናትና አባቱ አላሁ ስብሓነሁ ወተዓላ ይጠይቃሉ። የዛለታ ምላሹ ምንድን ነው? ስሙ አሕበቲ ፊላህ፣ እናት አባት ዘውድ ካባ ይለብሳሉ። እጅጉን በጣም ውብ የሆነ በጣም እጅጉን የሚያስደስት የሆነ በጣም ነጸብራቁ በጣም እጅግ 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 በጣም የሚያጓጓና በጣም የሚያስደስት የሆነን ዘውድ እና ልብስ እንዲለብሱ ይደረጋሉ። የዛን ጊዜ ጌታችን ሆይ ይህ ከየት የመጣ ነው? በምን ምክንያት ነው? ሲሉ ጥያቄያቸውን ያቀርባሉ። ፈዩቃል ቢአኽዚ ወለዲኩም አልቁርአን፣ ልጃችሁ እኮ ቁርአንን ስለተማረ ነው ተብሎ ይነገራቸዋል። የዛን ጊዜ ያ ሱብሓነላህ። ኢዘን አንተ ለእናት ለአባትህ በዱንያም በአኼራም የደስታ ምንጭ መሆን የፈለግክ የሆነ እንደሆነ ቁርአንን ተማር፣ ቁርአንን ተማር፣ ቁርአንን አንብብ፣ ሌሎችንም አስተምር። ነዓም፣ ለዚህ ነው ቁርአን የምንቀራው። ቁርአን ፈዳይሉ በጣም ብዙ ነው። አሕበቲ ፊላህ፣ አሁን ልጥቀስላችሁ፣ ምናልባት ከኔ ጋር ይቆጠራችሁ ከሆነ አላውቅም፣ አስራ አራተኛው ላይ ደርሰናል። አሕበቲ ፊላህ፣ አስራ አራተኛው ጥቅም የቁርአን ምንድን ነው ካላችሁ፣ ሐታ ኡሕፈዘ ሚነ ዘይግ ወደላል፣ ከጥመት እንድጠበቅ ነው ቁርአንን የማነበው። ቁርአንን የምማረው ከጥመት መንገድ እንድወጣ ነው፣ ከጥመት እንድጠበቅ ነው። አሕበቲ ፊላህ፣ ቁርአንን የሚያነቡ የሚማሩ ቁርአንን የያዙ የሆኑ ሰዎች አላሁ ስብሓነሁ ወተዓላ ከጥመት መንገድ ከስህተት መንገድ እንዲወጡ ምክንያት ያደርግላቸዋል። አሕበቲ ፊላህ፣ ረሱል ዓለይሂ ሰላቱ ወሰላም ያኔ የስንብቱ ሐጅ ለታ ምንድን ነበር ያሉት? አሕበቲ ፊላህ፣ ፊ ሐጀት ልወዳዕ ምናሉ? ፈቃል ኢነ ሸይጣን ቀድ የኢሰ አን ዩዕበደ ፊ አርዲኩም፣ በዚህ መሬታችሁ ላይ ሸይጣን መመለኩን ወይም ሰዎች እሱን መታዘዙን ተስፋ ቆርጧል አሉ ረሱል ዓለይሂ ሰላቱ ወሰላም። ወላኪን የርዳ አን ዩጣዐ ፊሃ ሲዋ ዛሊከ ሚማ ተሕቂሩነ ሚን አዕማሊኩም፣ ነገር ግን እናንተ በምትንቁት ስራ ትንሽ ነው ብላችሁ ምን አላት ብላችሁ በምታስቡት ግን ስራ ግን እርሱ ደስተኛ ይሆናል አሉ። እርሱ ደስተኛ ሊሆን ይችላል በዛ ተዛጀት ማለት ነው። ተመልክ፣ እሱን ላታውቁ ትችላላችሁ፣ ነገር ግን ሸይጣን የሚወደውን እናንተ ግን እዚህ ግባ ብላችሁ የማታስቡትን ስራ ሰርታችሁ እሱን ትዛዘላችሁ ብዬ እፈራለሁ። ነገር ግን አሉ ረሱሉ ዐለይሂ ሰላቱ ወሰላም ፈሕዘሩ፣ ጠንቀቁ አሉ። ፈሕዘሩ ኢኒ ተረክቱ ፊኩም ማ ኢን ተመሰክቱም ቢሂ ፈለን ተዝሉ አበዳ፣ እኔ ሁለት ነገሮችን ትቼላችኋለሁኝ አሉ ረሱል ዐለይሂ ሰላቱ ወሰላም። ተጠንቀቁ፣ ሁለት ነገሮችን እናንተ ዘንዳ ትቻለሁኝ። ያንን የተከተላችሁና የያዛችሁ የሆነ እንደሆነ ግን በፍጹም ጥመት መንገድ ላይ አትወድቁም አሉ ረሱል ዓለይሂ ሰላቱ ወሰላም። እነዛ ምንድን ናቸው? ኪታብ አላህ አንደኛው ይህ ቁርአን ነው፣ የአላህ መጽሐፍት ነው። ወሱነተ ነቢይህ የእርሱን የአላህን ደግሞ ነቢይ ፈለግ ነው ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። አሕበቲ ፊላህ ባረከላሁ ፊኩም። ኢዘን ለዚህ ሲባል ነው ቁርአን የምንማረው። ባረከላሁ ፊኩም። ይህ ብቻ አይደለም፣ አስራ አምስተኛ ቁጠሩ ከኔ ጋር ባረከላሁ ፊኩም። አቅረኡ ልቁርአን ሐታ አንጁወ ሚን ፊትነት ልቀብሪ። አላህ ቁርአንን የማነበው የምማረው የማስተምረው ለምንድን ነው ካላችሁ ሌላው ጥቅሙ የቁርአን በመማር የማገኘው ጥቅም ከቀብር ቅጣት እንድንጠበቅ ስለሚያደርገን ነው። ባረከላሁ ፊኩም። ዑስማን ብኑ ዓፋን ረዲየላሁ አንሁ ወአርዳህ፣ ያ ብርቅዬው ሰሓቢ ለኢስላም እጅጉን በጣም ብዙ መስዋዕቶችን የከፈለው ታላቁ ሰሓቢ ዑስማን ብኑ ዓፋን ሁልጊዜ ቀብር ቦታ ላይ ከደረሰ በጣም ያለቅስ ነበር። በብዙ ነገር ቢነገረው ብዙ ጊዜ አያለቅስ፣ ግን ቀብርን ሲያይ በጣም ያለቅስ ነበር። ለምንድን ነው የምታለቅ ሲባል ይሄ እኮ አወሉ መንዚልን ሚን መናዚል ልአኺራ ይላል። ይህ ከአኺራ ቤቶች የመጀመሪያው ቤት ነው ይላል። ይህ ቤት ያማረና ጥሩ የሆነ እንደሆነ ከዛ በኋላ ያለው ነገር ሁሉ ቀላል፣ ነገር ግን እዚህ ቤት ውስጥ ያለው ነገር የከፋ የሆነ እንደሆነ አስጨናቂ የሆነ እንደሆነ እዚህ ቤት ውስጥ ያለው ነገር እጅጉን አስከፊ የሆነ እንደሆነ ግን
ከዛ በኋላ ደግሞ ያለው እጅጉን እየከፋ ይመጣልና ለዛ ብዬ ነው የማለቅሰው ብለው ይናገሩ ነበር። ያ ቀብር ያ ቀብር ያማረ እንዲሆን ከዛ ቀብር አላህ መጨረሻችንን ያሳምረውና ከቀብር ቅጣት እንድንጠበቅ የፈለግን የሆነ እንደሆነ ቁርአንን እንማር፣ ቁርአንን እናስተምር፣ ቁርአንን እናንብብ፣ ቁርአንን እንሐፍዘው። አሕበቲ ፊላህ ነዓም። ረሱል ዓለይሂ ሰላቱ ወሰላም ምን ብለው ይናገራሉ? ኢብኑ መርደዊያ ባዘገቡት ሐዲስ አቢ መስዑድ ረዲየላሁ አንሁ አነ ነቢየ ሰለላሁ ዓለይሂ ወሰለመ ቃል እስማዕ ጀይደን በደንብ አዳምጥ ይሄን ሐዲስ ምን ይላሉ? ሱረቱ ተባረክ ሂየ ልማኒዐቱ ሚን ዐዛብ ልቀብር ይላል። ተባረክ የምትለዋ አንቀጽ ከቀብር ቅጣት ጠባቂ ናት አሉ ረሱል ዓለይሂ ሰላም፣ ጋሻ ናት አሉ ረሱል ዓለይሂ ሰላቱ ወሰላም። ኢዘን ቁርአን ከቀብር ቅጣትም እንደዚሁ ይጠብቀሃል፣ ያርቀሃል ማለት ነው። ያ ጋሪ ግልጽ ነው። ኢዘን ምን አሉ ረሱል ዓለይሂ ሰላቱ ወሰላም? ሱረቱ ተባረክ የተባረክ ምዕራፍ አሉ ሂየ አልማኒዐቱ ሚን ዐዛብ ልቀብሪ፣ እሷ ናት ከቀብር ቅጣት ግርዶሽ ከልካይ የምትሆነው አሉ ረሱል ዓለይሂ ሰላቱ ወሰላም። ኢዘን ቁርአን ልናነብ ይገባል። አሕበቲ ፊላህ ባረከላሁ ፊኩም። ይህ ብቻ አይደለም። አስራ ስድስተኛ አቅረኡ ልቁርአን ወአሕፈዙሁ ሐታ አንጁወ ሚን ዐዛብ ናር። እንደዚሁ ደግሞ ነገ የውመል ቂያማ የሰዎች መደብ ሁለት ነው። የቅያም ዕለት ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር፣ ከፊል ጭፍራዎች ወደ ጀነት፣ ሌሎች ደግሞ ወደ እሳት። ከጀነት ሰዎች ለመሆን አንዱ መዳኛችን፣ አንዱ ምክንያት አላሁ ስብሓነሁ ወተዓላ ያስቀመጠልን ሰበብ ቁርአን ነው። አሕበቲ ፊላህ ቁርአንን የሚያነቡ የሆኑ ሰዎች እሳት አይነካቸውም። አሕበቲ ፊላህ ቁርአንን በልቦናቸው ውስጥ ያስቀመጡ የሆኑ ሰዎች አላሁ ስብሓነሁ ወተዓላ በእነሱ ላይ እሳትን እርም አድርጓል። ባረከላሁ ፊኩም። እዚህ መረጃችን ምንድን ነው? በይሐቂ በዘገቡት ሐዲስ አን ዕስመተ ብን ማሊክን አነ ነቢየ ሰለላሁ ዓለይሂ ወሰለመ ቃል፣ ረሱል ዓለይሂ ሰላቱ ወሰላም ሰሉ ዓላ ረሱሊላህ ምን አሉ? አሕበቲ ፊላህ ለው ጁሚአ ልቁርአኑ ፊ ኢሃቢን ማ አሕረቀሁ ላሁ ቢናር። ቁርአን በልብ ውስጥ የተሰበሰበ የሆነ እንደሆነ አላሁ ስብሓነሁ ወተዓላ እሳት እንዲነካው እሳት እንዲያቃጥለው አያደርግም። ይህንን ሐዲፍ ዑለማዎቻችን በተለያየ መልኩ አብራርተውታል። አንደኛው ልብ ውስጥ ቁርአንን ያስቀምጠ የሚል፣ ሌሎቹ ደግሞ በተለያየ አጋጣሚ እንደምናየው ቤት ውስጥ ቁርአን ያስቀምጠ ቁርአኑን እሳት አይነካውም። ብዙ ቦታዎች ላይ ቤት ይቃጠላል፣ የተለያዩ ነገሮች ይቃጠላሉ። ቁርአኑ ግን ምንም ሳይሆን እናየዋል ምንም ሳይሆን እናየዋል። ይህም ማለት ነው ብሎ የተናገሩ ዑለሞች አሉ። ዑሙመን ቁርአንን መማር ከእሳት እንድንጠበቅ ያደርጋል ነው። አሕበቲ ፊላህ ሌላው አስራ ሰባተኛው ተመልከቱ። ሱብሓነላህ ቁርአንን መቅራት ካለው ጥቅም ውስጥ ምንድን ነው? ሊአነሁ የእቲ የውመ ልቅያመቲ ሸፊዓን ሊአስሓቢሂ፣ ነገ የውመ ልቅያማ ቁርአንን በዱንያ ላይ ሳሉ ለሚያነቡ፣ ለሚማሩ፣ ለሚያስተምሩ፣ ለሚሰሩበት ለሆኑ ሰዎች አማላጅ ሆኖ ይመጣል። ይህም ትልቅ የሆነ የቁርአን ጥቅም ነው። ባረከላሁ ፊኩም። አይዋ በጣም ትልቅ የሆነ ጥቅም ነው፣ ትልቅ የሆነ ፈድል ነው። ረሱል ዓለይሂ ሰላቱ ወሰላም ሲናገሩ፣ ጃቢር ብን ዓብድላህ ረዲየላሁ አንሁ አርዳህ ሲናገሩ፣ አን ነቢይ ሰለላሁ ዓለይሂ ወሰለመ ቃል አልቁርአኑ ሻፊዑን ሙሸፋዕ። ቁርአን እኮ አሉ ረሱል ዓለይሂ ሰላቱ ወሰላም አማላጅ ነው፣ ምልጃው ተቀባይነት ያለው የሆነ አማላጅ ነው። አንዳንድ አማላጆች ምልጃቸው ተቀባይነት ላያገኝ ይችላል። ቁርአን ግን ጌታ አላሁ ስብሓነሁ ወተዓላ ዘንድ ጥርጥር በሌለው መልኩ ምልጃው ተቀባይነትን የሚያገኝ አማላጅ ነው። ረሱል ዓለይሂ ሰላቱ ወሰላም አሉ ወማሒሉን ሙሰደቅ፣ እንደዚሁ ደግሞ ሑጃ ነው፣ መስካሪም ነው አሉ ረሱል ዓለይሂ ሰላቱ ወሰላም። አይ ኸስሙን ሙጃድሉን፣ በሌላው ደግሞ በሌላው ትርጓሜ ምንድን ነው? እጅግ ተከራካሪ ነው፣ አሸናፊ ይሆን የሚታመነም ደግሞ ተከራካሪ ነው ሰሰ። እናም አሉ መን ጀዓለሁ አማመሁ፣ ከፊት ለፊቱ ያደረገው የሆነ ሰው ይህንን ቁርአን ቃደሁ ኢለል ጀና፣ ወደ ጀነት ይመራዋል አሉ ረሱል ዓለይሂ ሰላቱ ወሰላም።
ወደ ጀነት ሲማን ቁርአን ይመራዋል። ከፊቱ ያደረገው የሆነ ሰው ወደ ጀነት ይመራዋል። ወመን ጀዓለሁ ኸልፈ ظህሪሂ ሳቀሁ ኢለናር። ደግሞ ከጀርባው ያደረገው የተወው ከኋላው ደግሞ ያስቀመጠው የሆነ ሰው የተወው ሰው በእርሱ ከመመራት እሱን ከማንበብ ወደ እሱ ሑክም ፍርድ ወደ እሱ ከመመለስ የተወው የሆነ ሰው ደግሞ ረሱል ዓለይሂ ሰላቱ ወሰላም ምን አልሳቀሁ ኢለናር አዓዘና አላሁ ወኢያኩም ሚን ዓዛብ ናር። ወደ እሳት ይመራዋል አሉ አላሁ ስብሓነሁ ወተዓላ። እኔንም እናንተንም ከእሳት ይጠብቀን። ባረከላሁ ፊኩም። አስራ ስምንተኛ ቁርአንን ከማንበብ ከመማር ከመሐፈዝ የምናገኘው ፈድል ጥቅም ምንድን ነው ከተባለ ሐታ የኩነ ሰበበን አው ሰቢለን ሊድኹል ልጀነቲ ኢንሻ አላህ፣ ጀነት እንድንገባ ምክንያት ወይም ደግሞ መዳረሻ እንዲሆነን ምክንያት ስለሚሆን ነው በአላሁ ስብሓነሁ ወተዓላ ፍቃድ። እዚህ መረጃችን ምንድን ነው? አኽረጀ ጠበራንዩ ፊ ልአውሰጢ አን አነሲን ረዲየላሁ አንሁ ወአርዳህ አነ ነቢየ ሰለላሁ ዓለይሂ ወሰለመ ቃል እስማዑ ጀይደን ረሱል ዓለይሂ ሰላቱ ወሰላም ይላሉ፣ ሱረቱን ሚን አልቁርአን በቁርአን ውስጥ አንድ አንቀጽ አለች አሉ ረሱል ዓለይሂ ሰላቱ ወሰላም። ማሂየ ኢላ ሰላሱነ አያ እርሷ 30 አያዎችን አንቀጾችን እንጂ አልያዘችም አሉ። ያቺ ቁርአን ምዕራፍ 30 አንቀጾችን የያዘች ናት፣ ወይም 30 አያዎችን የያዘች ናት። ኻሰመት አን ሳሒቢሃ ሐታ አድኸለትሁል ጀና፣ ያንን የቁርአን አንቀጽ ወይም ደግሞ ሱራ የሚያነበው የሚሰራበት የሚያነብ የነበረን ሰውዬ ተከራክራ እሳት እንዳይገባ ጀነት ደግሞ እንዲገባ ያደረገችናት አሉ ረሱል ዓለይሂ ሰላቱ ወሰላም። ተመልከት፣ ተከራክራ ቆማ አላህ ዘንድ ተከራክራ ሸፊዕ ሆና ሰውየው ከእሳት ነፃ ሆኖ ጀነት እንዲገባ ማድረግ የቻለችናት አሉ ረሱል ዓለይሂ ሰላቱ ወሰላም። ምን ሂ ሃዚህ ሱራ እቺ ሱራ የተሆነ ከተባለ ወህየ ሱረት ተባረክ ተባረከ አለዚ ቢየዲህ ልሙልክ ወሁወ ዓላ ኩል ሸይእን ቀዲር የምትለዋ ሱረቱል ሙልክ የምትለዋ ሱራ ነች አሉ ረሱል ዓለይሂ ሰላቱ ወሰላም። አጅብ ወላሂ፣ ይህን የሰማ ሰው ባረከላሁ ፊኩም ቁርአንን ሊማር አይገባም እንዴ? ቁርአንን አሊፍ ብሎ እንኳን ያልጀመረ ሰው ከዛሬ ጀምሮ መማር ሊጀምር አይገባውም? ይህንን ሁሉ እየሰማ የሚያጓጉ በጣም እጅግ ትላልቅ የሆኑ ውብ የሆኑ በጣም አስደሳች የሆኑ ከረሱል ዓለይሂ ሰላቱ ወሰላም የተሰጡንን ምልከታዎች እየሰማ ቢሻራዎች እየሰማ ሽልማቶች እየሰማ ይህ ብቻ አይደለም፣ ሀያኛውን ደግሞ ያዙልን። ነዓም አቅረኡ ልቁርአነ ወአሕፈዙሁ ሐታ አርተቂ ፊ አዕለ ደረጃት ፊል ጀና፣ በጀነት መግባት ብቻ ሳይሆን ጀነት ውስጥ ደግሞ ትልቅ የሚባለውን ከፍተኛ የሚባለውን ደረጃ ከፍታን እንዳገኝ ደግሞ ምክንያት ስለሚሆነኝ ነው ቁርአንን የምማረው የምሐፍበው። ይህንን እወቀው አኺ ልጋሊ ወይ አኽቲ ልጋሊ፣ ይህን እወቁ። ቁርአን የሚማሩ የሆኑ ቁርአን የሐፈዙ የሆኑ ሰዎች እኮ ነገ የውመል ቂያማ ጀነት ውስጥ ያላቸው ደረጃ እጅግ በጣም ከፍተኛ እንደሆነ ነቢዩ ረሕማ ሰለዋቱ ረቢ ወሰላሙሁ ዓለይህ ግልጽ በሆነ ነቢያዊ ሐዲታቸው አስቀምጠዋል። የቁሉ ነቢዩ ሰለላሁ ዓለይህ ወሰለም ፊማ አኽረጀሁ አቡ ዳውድ ወትርሚዚ አን ዓብድላህ እብን ዓምር ብን ዓስ ረዲየላሁ ዐንሁማ ቃል قال رسول الله صلى الله عليه وسلم يقال لصاحب القرآن يزنت جنة وسط قرآن اللي حفظ له ونسو انده بالالالو اقرأ ورق ورتل كما كنت ترتل في الدنيا دنيا سأله تانبو قرآن تانب دنبرة أمدد كفبل يبالال ከፍታን የተሰጠው ማለት ነው ጀነቱ። ሱብሓነላህ፣ አስቡት። ሂየ ልጀነቱ ለቲ ጣበት ወጣበ ነዒሙሃ ፈነዒሙሃ ባቂን ወለይሰ ቢፋን ይላሉ ኢብኑል ቀይም ረሒመሁላህ።
هي الجنة التي طابت اجيك بتام وبي هونك جنة قج بالهسكي سالات هي الجنة التي طابت وطاب نعيمها بوستو هلو سقا الجقوم بتام وبي هونك قالات يما يقل سوتي هنا وبت فنعيمها باق يا دقمو سقا زوتاري هنا وليس بفاني فاسمو يما يرج يما يتفاي هنا ውበትን ኒዕማን ጸጋን የተላበስ ደነች ጀነት ውስጥ ገብቶ ሲያበቃ ኤቅራ አንብብ ወርቃ ከፍ በል ወረቲል ረጋ እያል ቁርአን አንብብ ይባላል ቁርአኑ ፈኢነ መንዚለተከ ከማ ኩንት ረት ፊ ዱንያ ፈኢነ መንዚለተከ እንደ አኺሪ አየትን ተቅረኡ ቢሃ አጂብ ያንተ እኮ ደረጃ ያንተ እኮ ደረጃ ዛሬ ጀነት ውስጥ እኮ ከምትቀራው አንቀጽ የመጨረሻው አንቀጽ እስከምትጨርስ ድረስ ባለው ደረጃ ነው ያንተ የመጨረሻው ደረጃ የመጨረሻው አንቀጽ የምትቀራበት ድረስ ነው ይባላል በጸጋ ላይ ጸጋ በሽልማት ላይ ሽልማት በደስታ ላይ ደስታ ይሁሉ ቁርአን ለሚያነቡ ሰዎች የተዘጋጀ ሽልማት ነው ይሄ ብቻ አይደለም አህበቲ ፍላህ ነዓም ነዛ ቁርአን የሚያነቡ የሆኑ ሰዎች ጌታቸው ያአላህ Subhanahu Wa Ta'ala ቃል የሚሸመድዱ የሚማሩ የሚያስተምሩ የሆኑ ሰዎች አላህ Subhanahu Wa Ta'ala ዘንዳ እጅግ በጣም ትልቅ ነው ደረጃ አላቸው ነገ የውም القيامه ቁርአን በመحفظቸው በጣም ይኮራሉ ደስተኞችም ይሆናሉ ከዚህ ውጪ ደግሞ ደረጃቸው ከነዛ እጅግ በጣም አላህን ከሚታዘዙ አላህን ከመያምጹ በጣም ከሚወደዱ መላእክቶች ጋር ይሆናል ቁርአንን የሚያነብ እጅግ በጣም ቁርአንን ውብ አድርጎ ተገቢ በሆነ መልኩ የሚያነብ የሆነ ሰው ማሰፈረት الكلام البرره ከነዛ ከተከበሩ እነዛ ትልቅ ቦታ ካላቸው ከነሱ ጋር ነው መደበው والذي يقرأ القرآن ويتتعتع فيه فله أجر ያ ደግሞ ቁርአን ያነበበ ቁርአን ሲያነብ ደግሞ የሚንተባተብ የሆነ ሰው ደግሞ የሚከብደው عليه شاق የከበረው ደግሞ የሚያነብ ደግሞ የሆነ ሰው له اجران ሁለት አጅሮች አሉት አንደኛው ስለቀራ ሁለተኛው ደግሞ ስለተባተበ والله احبتي في الله እነዚህ ሀያ ያልኳቸው ቁርአንን በመቅራት የምናገኛቸው እጅጉን የሚያጓጉ የሆኑ ሽልማቶች ናቸው ትርፋቶች ናቸው الله سبحانه وتعالى የተከበረውን ቃሉን ቁርአንን ተገቢ በሆነ መልኩ ከሚያነቡ ባሮች አላህ ያድርገን አህበቲ ፊላህ ይህ ትልቅ የሆነ ፈድል ነው አላህ Subhanahu Wa Ta'ala ፈለጎ ባሮች የሚሰጡ ትልቅ የሆነ ፈድል ይፈድል እንዳያመልጠን ቁርአን ልናነብ ይገባል የቁርአን ወር ረመዳን ወጥቶ የዛሬው ሙሐደራችን ርዕስም የነበረው ረመዳን የቁርአን ወር ረመዳንና ቁርአን እጅግ የሚያቆራኛቸው ብዙ ነገሮች አሉ በረመዳን ውስጥ ቁርአን ወረደ አላህ Subhanahu Wa Ta'ala በቁርአኑ شهر رمضان الذي انزل فيه القران ይሄ የረመዳን ወር በዚህ ይሄ ቁርአን የወረደበት የሆነ ወር ነው አላህ Subhanahu Wa Ta'ala ግልጽ አድርጎ አላህ አስቀመጠ ሌሎችም ብዙ አንቀጾች አላህ ተናገረ ረመዳንና ቁርአን ይገናኛሉ ማለት ነው የነሱ ግንኙነት ዱንያ ላይ ብቻ አይደለም አኺራ ላይም ደግሞ ተያይዞ ይመጣል قدم بتقسنا وحديث نجا يوم القيامه قراننا صوم لسوج شفيعت هو يمطال شفيعت امالاجت هو يمطال الله سبحانه وتعالى زين قران يمطالنا جيتاي هنن سوكو دنيا لا يسال انقلف كلكيو اللهون رفت نسيتو اللهون انام امالدين ينين ملجا ينين استراقينت تقبلني بلو جيتا الله سبحانه وتعالى زندا شفعونا قربا ጾም ይመጣል አላህ ዘንድ መጥቶ ጌታ ይሄ ይሄንን ሰው እኮ በቀኑ ክፍለ ጊዜ
ከምግብ ከመጠጥ ከስሜቱም አቅቤዋለሁኝ ከልክየዋለሁኝ። እናም ጌታዬ ሆይ እባክህን አማላጅነት ተቀበለኝ ብሎ ያማልደዋል። የሁለቱም ምልጃ አላህ ዘንድ ተቀባይነት አግኝቶ ያ ሰው በነሱ ምክንያት ከእሳት ነፃ ወጥቶ እሳት እንዳይገባ ሆኖ እሳት እንዳይነካው ሆኖ ጀነት እንዲገባ ይወሰናል ማለት ነው። ኢዘን ረመዳንና ቁርአን ይገናኛል። ረሱል ዓለይሂ ሰላቱ ወሰላም ዘንዳ በየረመዳኑ ጅብሪል እየመጣ ከእሳቸው ጋር ቁርአንን ይማማር ነበር። ቁርአንን ክለሳ ያደርጉ ነበር ሁላችንም እንደምናውቀው። ኢዘን ረመዳንና ቁርአን ይገናኛሉ ማለት ነው። ረመዳን እርግጥ ነው የቁርአን ወር ነው። ስለዚህ በዚህ በረመዳን ወር ከአሁኑ ጀምሮ ቁርአንን ለመቅራት ራሳችን መዘጋጀት አለብን ማለት ነው። አህበቲ ፊልም ከአሁኑ እስኪ ምን ያህል ጊዜ ነው ማከተው? በዚህ ረመዳን ዘንድሮ ሁላችንም እንደምናየው ትልቅ ፈተና ያለን አህበቲ ፊልም። ይህን ፈተና ማስተር የምንችለው አንደኛው የጌታችን የአላሁ ስብሓነሁ ወተዓላ ቃል የሆነውን ቁርአንን በማንበብ ነው። ባረከላሁ ፊኩ። ኢዘን ሁላችንም ወደ አላህ ልንመለስ ይገባል፣ ወደ እርሱ ቃል፣ ወደ እርሱ መጽሐፍ፣ ወደ ቁርአን አህበት ፊል። ሌላው ደግሞ ትልቁና ዋነኛው ዓላማ የዛሬ ሙሓደራችን በረመዳን ቁርአንን እንድናነብ ብቻ ሳይሆን ባረከላሁ ፊኩም በተለይ ሙስሊሞች ሆነን ሳለ የጌታችን የአላሁ ስብሓነሁ ወተዓላን መመሪያ የእርሱን ትእዛዝ የእርሱ የአላሁ ስብሓነሁ ወተዓላን ቃል የሆነውን ቁርአን ማንበብ የማንችል ሰዎች ማንበብ የማንችል ሰዎች የማንቂያ ደውል ለመደወል እነዚህን ፈድሎች ስንዘረዝር እነዚህን ጥቅሞች ስናስቀምጥ ሀያ ጥቅሞችን አስቀምጥ ሀያ ጥቅሞች ቅድም የራሴ ፔጅ ላይ ጥያቄ ያቅርቤ ነበር፣ ከቁርአን በመቅራት የምናገኘው ፈድል ምንድን ነው ብዬ። እስኪ ይሄን የሰማችሁ ሰዎች ጻፉና እዛ ቦታ ላይ አስፍሩልኝ። እውነት አዳምጠናል ተምረናል ወይስ አልተማርንም የሚለውን ለማወቅም ይረዳችኋል፣ ክለሳ ይሆናል። ኢዘን አህበቲ ይህንን አዳምጠን እስኪ እንመዝን፣ ለሰዎች እንንገራቸው። ቁርአንን ተማሩ የማይማሩ የማያውቁ ሰዎች አሊፍ ብላችሁ ጀምሩ፣ ወላሂ አሊፍ ብላችሁ ጀምሩ። እድሜያቸው አይደለም 30ና 20 ምቹ ይቅርና 50 60 70 እንኳን ደርሰው አሊፍ ብለው ተምረው ቁርአን ማንበብ የቻሉ ብቻ ሳይሆን መሐፈዝም የቻሉ በርካታ ሰዎች አሉ። ትልቁና ዋነኛው ነገር የኛ ቆራጥነት ነው። አላሁ ሱብሓነሁ ወተዓላ ወለቀድ የሰርና አልቁርአነ ሊዝክሪ ፈሃል ሚን ሙደኪር። በቁርአን ቁርአንን አለ አላሁ ሱብሓነሁ ወተዓላ ይህንን ዚክር ቁርአንን ማለት ገር አድርገነዋል፣ ለሒፍ ገር አድርገነዋል። የሚገሰጽ ሰው የለምን ብሎ አላህ እስከሚጠይቅ ድረስ አላህ ገር አድርጎታል ቁርአንን። አይደለም ለማንበብ ይቅርና ለመሸምደድ እንኳን ራሱ አላሁ ሱብሓነሁ ወተዓላ ገር አድርጎታል። ይዘን ቁርአንን ባለመማራችን ልናፈር ይገባል። እንዴት አንድ ሰው አማርኛን መጽሐፍ ማንበብ እየቻለ እንግሊዝኛን መጽሐፍ ማንበብ እየቻለ ቁርአንን መጽሐፍና ማንበብ ባይችለው እንዴት ነው? እንዴት ተብሎ ቶሽ ይህንም አትወቅ ቁርአንን ያ አላሁ ሱብሓነሁ ወተዓላ ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን። ሰዎችንም ጅኖችንም እኔን እንዲገዙኝ እንጂ አልፈጠርኳቸውም ያለው አላሁ ሱብሓነሁ ወተዓላ። ይህንን ደግሞ መመሪያውን ያስተላለፍበትን ቁርአንን ማንበብ ማችለው እንዴት ነው? እንዴት እንቅልፍ ይወስድሃል? አኺ ልጋሊ ኡኽቲ ልጋሊ ቁርአንን ሳትማሪ እንዴት እንቅልፍ ይወስድሻል? ባረከላሁ ፊክ። ጊዜ አልጠፋም፣ በሽ ነው ጊዜው አለ። በቀን 15 ደቂቃ ብቻ ሰጥተን መማር ብንጀምር 30 ቀን ባልሞላ ጊዜ ውስጥ ቁርአንን ማንበብ እንችላለን። ጥረት ካለ፣ ተርኪዝ ካለ፣ ፍላጎት ካለ፣ ቆራጥነት ካለ አላህን እየተማጸን ነው፣ አላህን እየለመን ነው፣ ጌታችን አግራልን እያልን በመጀመሪያውም አግርቷል አላህ። ይህንን ቁርአንን ማንበብ እንችላለን፣ ወላሂ ማመናቸው። ስለዚህ ሁላችንም ማንበብ የማንችል ሰዎች ቁርአን ማንበብ ማንችል መጽሐፍ የማንችል ሰዎች ከዛሬ ጀምሮ ቆርጠን ልንነሳ ይገባል። አለቅ እስከ ዛሬው የጨለማ ጊዜ ይበቃኛል፣ ልቤ ውስጥ ብርሃንን ላስገባ ፈልጋለሁ፣ የአላሁ ስብሓነ ወተዓላ ዚክር ላስገባ ፈልጋለሁ ብለን ቆርጠን ልንነሳ ረመዳን ሳይገባ በስተፊት ማንበብ የተንተባተብንም ቢሆን ማንበብ መቻል መጀመር አለብንም።
ቁርአንን ማንበብ ማትችሉ እህት ወንድሞች አላህ ያበራላችሁ፣ አላህ መንገዱን ይክፈትላችሁ። እኛም ደግሞ ቁርአን የተማርን የሆንን ሰዎች ደግሞ ቁርአንን ከፍተው ማንበብን ካገራላቸው ባሮቹ አላህ ያደርገን። አላህ ቁርአንን ለመሸምደድ ካገራቸው ከመረጣቸው ባሮቹም አላህ ያደርገን። አላሁ ስብሓነሁ ወተዓላ ፍቃዱ ከሆነ እንደዚሁ ደግሞ በሌላ ሙሐደራዎች ኢንሻአላህ የምንገናኝ ይሆናል። ይህ አምስተኛው ሙሐደራችን ነው። ረመዳንን በተመለከተ የዛሬው ሙሐደራችን ረመዳንና ቁርአን ያላቸው ቁርኝት ወይም ግንኙነት የሚል ነበር። ከዚህ በስተፊት ረመዳን የአላሁ ስብሓነሁ ወተዓላ ትልቅ ጸጋ ነው በሚል ርዕስ አንድ ሙሐደራ አስተላልፈናል። ከዛ ደግሞ ቀጥለን ረመዳንን እንዴት ለመቀበል አሰብክ ወይም አሰብሽ የሚል ፕሮግራም እንደዚሁ ደግሞ አስተላልፈናል። በሶስተኛ ደረጃ ደግሞ ባረከላሁ ፊኩም ረመዳን ውስጥ ያሉ አንዳንድ ፈዳኢሎች ወይም ደግሞ አሕካሞች ሴቶችን የተመለከቱ አሕካሞችን አንስተን ወደ አስር የሚደርሱ እጅጉን አንኳር የሆኑ አሕካሞችን ረመዳን ጾምን የተመለከቱ ፍርዶች ሴቶች ጋር የሚያያዙ ፍርዶችን አንስተን እንደዚሁ ደግሞ አብራርተናል። በአምስተኛው ሙሐደራችን ደግሞ ይመስለኛል ወይም በአራተኛው በአምስተኛው ደግሞ ሙሐደራችን ላይ እንደዚሁ ደግሞ ምንድን ነው ያን አንስተን የነበረው ረመዳን የምግብ እንዲሁም ደግሞ የሙሰልሰል እና የተለያዩ ነገሮችን የምናሳልፍበት ጊዜ ሳይሆን ረመዳን የጾም ወር ነው፣ ረመዳን ኸይር ስራ የምናበዛበት ወር ነው በሚል እንደዚሁ ደግሞ አሕበቲ ፊላህ በአምስተኛ ደረጃ ኢንሻአላህ ነዓም በሰፊው የገለጽንበት አጋጣሚ ነበር። እንደዚሁ በላይ ሌላውና ስድስተኛው ደግሞ የዛሬው ደግሞ ፕሮግራማችን ነበር። የዛሬው ርዕሳችን ደግሞ የነበረው ባረከላሁ ፊኩም ረመዳንና ቁርአን ያላቸው ግንኙነት ምን ይመስላል የሚለውን ነበር። አላሁ ስብሓነሁ ወተዓላ እኔም በተናገርኩት እናንተን በሰማችሁት እንሻላ የምትጠቅሙ ያደርገን። አላሁ ስብሓነሁ ወተዓላ ደረጃቸውን ከፍ ካደረገላቸው ባሮቹ አላህ ያደርገን። አላሁ ስብሓነሁ ወተዓላ ጾመን ደርሰው ሲያበቁ ተገቢው በሆነ መልኩ ጾምን ከሚጾሙ ጌታቸው የአላሁ ስብሓነሁ ወተዓላን ቃል አብስተው ከሚያነቡና አላሁ ስብሓነሁ ወተዓላ እንግዲህ የማይከስር የሆነን ንግድ ከሚነግዱ ባሮቹ ይመዝግበን ነው የምንለው። ሀዛ ወላሁ አዕለም ወጀዛኩም ላሁ ኸይረን አላ ሑስኒ እስቲማዒኩም ወባረከ ላሁ ፊኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።